የኢትዮጵያን እድገትና ብልጽግና ለማረጋገጥ የሕዝቦች ትብብርና መደጋገፍ ያስፈልጋል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ለትውልድ የሚሻገሩ ፕሮጀክቶችን እየገነባን የሕዝብን ትስስር የሚያጎሉ የትርክት ድልድይ የማስረጽ ተግባራትም ተጠናክረው ይቀጥላሉ ብለዋል። በ1.4 ቢሊዮን ብር ወጪ የተገነባው አዲሱ የአባይ ድልድይ ጠቅላይ ሚኒስትሩን ጨምሮ ከፍተኛ የስራ ኃላፊዎች በተገኙበት ተመርቋል። ስማቸው ሸቴ ተጨማሪ አለው። ከትራንስፖርት ፍሰት ማሳለጫነት ባለፈ ለዘርፈ ብዙ ኢኮኖሚያዊ ተጠቃሚነት ጉልህ ድርሻ እንዳለው የታመነበት በታላቁ አባይ ወንዝ ላይ የተገነባው የባህር ዳር አባይ ወንዝ ድልድይ 380 ሜትር ዝመትና 43 ሜትር ስፋት ያለው አሉት። ታላቁ ድልድይ በታላቁ ወንዝ አባይ ተገንብቶ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የፌዴራልና የክልል ከፍተኛ የስራ ኃላፊዎች በተገኙበት ተመርቋል። ጠቅላይ ሚኒስትሩ እንዳሉት ከቁሳዊ ድልድይ ግንባታ ባለፈ የህዝቦችን ትስስር የሚያጎሉ ትርክቶችን መገንባት የመንግስታቸው ፍላጎት ነው። ይህ ድልድይ በእጅጉ አስፈላጊ ነው። ይሁን እንጂ እኛ ሁለት ድልድይ መገንባት እንፈልጋለን። ድልድይ እንገነባለን፣ መዝጊያ መከልከያ የሆነውን ግድግዳ እናፈርሳለን፣ የህዝቦችን አንድነት እናረጋግጣለን የምንለው በድንጋይና በሲሚንቶ በሚሰራ ድልድይ ብቻ ሳይሆን በትርክት በሚገነባ ድልድይም ጭምር ነው። በአማራና በኦሮሞ፣ በአማራና በትግራይ፣ በወላይታና በኦሮሞ፣ በጉራጌና በአማራ፣ በሌሎችም ህዝቦች መካከል በነበሩ አልባሌ ትርክቶች ምክንያት እየተፈጠረ ያለውን እየላላ ያለውን ትስስር ጉድኝት ሊያጠናክር የሚችል የትርክት ድልድይም ጭምር መገንባት እንፈልጋለን። ብልጽግና ትውልድን አስቦ የሚሰራ ነው ያሉት ጠቅላይ ሚኒስትሩም ለኢትዮጵያ እድገትና ብልጽግና ትብብር ያስፈልጋል ብለዋል። በተደጋጋሚ ለኢትዮጵያ ብልጽግናን እንመኛለን ስንል በንግግር ያልተገነዘቡን ሰዎች በዚህ ድልድይ ብልጽግና ማለት ምን ማለት እንደሆነ እንዲገነዘቡ እፈልጋለሁ። ብልጽግና ማለት ለዛሬ ሳይሆን ለትውልድ የሚሰራ 100 ዓመት 200 ዓመት አስቦ የሚሰራ ለም ቴክኖሎጂ ልክ ጽድት አድርጎ የሚሰራ ብልጽግና ማለት ለህዝቡ የገባውን ቃል በተግባር ያስጀመረውን በማስጨረስ የሚያረጋግጥ ማለት ነው። ለአማራ ህዝብ፣ ለባህር ዳር ህዝብ ማስተላለፍ የምፈልገው መልእክት ይህ ትልቅ ህዝብ በጥልቀቱ ልክ ራሱን አልምቶ ራሱን አሻሽሎ ከችግር ከደህንነት ከልመና ከእርዛት የወጣ እንዲሆን ትብብር ያስፈልጋል። ለአማራ ህዝብ ጥቅምና ክብር የሚጨነቅ ሁሉ ከግጭት ወጥቶ ሰላማዊ አማራጭን ሊከተል እንደሚገባም የሰላም ጥሪ አስተላልፈዋል። ጠቅላይ ሚኒስትሩ እዚሁ በተከበረው የባህር ዳር ከተማ ነዋሪዎችና የብልጽግና አመራሮች ፊት ለፊት ሆኜ በጫካ ለሚገኙ ወንድሞቻችን ጥሪ ያቀርብላቸው እፈልጋለሁ። ዛሬ አማራ መሪ አግኝቷል። አረጋ ከበደን የመሰለ ታማኝ ትጉ መሪ አግኝቷል። አማራ ነኝ የሚል ለአማራ እቆረቆራለሁ የሚል የአማራ ጥቅም ሊነካ አይገባውም የሚል አማራ በልኩ መጠቀም አለበት የሚል ስለ አማራ መብት ስለ አማራ ዴሞክራሲ የሚታገል ማንኛውም ግለሰብና ቡድን ከአረጋ አመራር ስር ሆኖ ህዝቡንና ክልሉን መጥቀም ስለሚችል ይብቃን መገዳደል፣ ይብቃን ጥፋት፣ ይብቃን አላስፈላጊና የማያሻግር ጉዞ፣ ድልድይ የሌለው ጉዞ፣ ኢትዮጵያን አንድ የማያደርግ ጉዞ፣ የኢትዮጵያን ህዝቦች በእኩል የማያከብር ጉዞ ስለማይጠቅመን ኑ ወደ ክልላችሁ ተመለሱ። ከፕሬዝዳንታችሁ ጋር ሆናችሁ ክልላችሁን አልሙ፣ ሰላማችሁን ጠብቁ። ያን ስታደርጉ እኛም በሙሉ ልብ ከጎናችሁ ሆነን ለክልላችሁ ሰላምና ልማት አብረናችሁ እንሰራለን። በማይገባ ነገር መገዳደል ይብቃን ልላቸው እፈልጋለሁ። ባለፉት ዓመታት ያጋጠሙትን ተቃርኖ ወደ ጎን በመተው በመከባበር መተባበር ያስፈልጋል ሲሉም አሳስበዋል። ለአማራ ህዝብ፣ ለአማራ ክልል አስተዳደር አደራ ማለት የምፈልገው ኢትዮጵያ ትልቅ ሀገር ናት። ይቺ ሀገር በብዙ አይነት ቁርሾ ጠባሳ ቆይታለች።
አሁን የሚያስፈልገን ነጻነት፣ አሁን የሚያስፈልገን ወንድማማችነት፣ አሁን የሚያስፈልገን እስላም ክርስቲያኑን፣ አማራ ኦሮሞውን፣ ኦሮሞ ጉራጌውን አክብሮና ወዶ በእኩል አይን አይቶ እኩል ዜጋ ሆኖ በልፋቱ በጥረቱ ልክ አግኝቶ የሚኖርባት ኢትዮጵያን መገንባት ነውና ይህ ህልማችን እውን እንዲሆን ሰዎች ከቀልባቸው እንዲመለሱ ልቦናቸውን እንዲያዳምጡ ቺን ታላቅ ሀገር ክብሯን አስጠብቀን ለልጆቻችን ማሻገር እንድንችል መላው የአማራ ህዝብ፣ የባህር ዳር ህዝብና አመራሮቹ ከጎናችን እንድትሆኑ በታላቅ ትህትና ልጠይቃችሁ ፈልጋለሁ። ታላቁ የአባይ ድልድይ 1.4 ቢሊዮን ብር ወጪ ተደርጎበታል።